Der Tod! ማቃት ይስማሉ። ይብዬ ይብከሰልኩት በመሰለኝና በደሳለኝም እናገር ይሄ ምስጢር ይሄ የቤተሰብ ምስጢር ነው። አቆጥ ይበቃታል። ሁሉ ነገር እኔ ወጣ። ይዘኛ ተጠራቁ። እንፈንዳ እንፈንዳ ፈንዳ ምን እናገራለን? ማኑ ተበቃ ያርግሽ ትብልክ ሽጅና አባንቀል ባዝልሽ ዙሪ የስልቻ ይብየል ቆዳ ሞልገርሽ እኔ በይወጥኩም ይግብ ያደለም ይግድም ትርጉብል ወነት አበጃሉ ለደኝ እንዴ ምን አይነቱ ሰው ነ እንዴ ምን አለ የሰውን ሰርቶ ቢበለ ዝብያት አትሰስሽ ነግሬሻለሁ ይው እሱ አምልጦኛል የሱን ልክ ባንቺ እንዳልወጣ መለቶን መለቶን አጥሰሽ ርብለሽ ሰርቶ ይበለ አትላለች አሁን እሱ በየመንደሩ እየዞረው ወሬውን ያቶክቱክ እንጂ እሱ ነው ሰርቶም ይበላው ማ ተሰማ እሚቆፈር ካለ ይቆፍራል እሚቆተኩን ካለ ይቆተኩታል እሚከረከም ካለ ይከረክማል እኔ አልቆፍርም አልኩ እኔ አልቆተኩትም አልኩ እኔ አልከረክምም አልኩ ማ አንተ አሁን ይ አይከየ ማን ይተኛል እተኛለሁ እሚቆፈር ካገኘው እቆፍራለሁ ታዲያ ምን አለ አንዱም ቢያግዝ እኔ መች ከበደኝ አልኩ ምኑ መተኛቱም መቆፈሩም አልከበደኝ እንዴ ስንትና ስንት ጊዜ ጠፍቶ ከርሞ ያን ጊዜ የነሱ አግዞኛል ደሞስ ያን ያህል ጊዜ ጠፍቶ አሁን ምን አመጣው ወጣ ወጣ ማለትሽን አይቶ የሚያገረሽ ነገር አግርሽቶበት ነው እንጂ ቆይ ግዴና ዛሬ አምልጦኛል አይደለም ድጋሚ ይምጣና ይቀምሰኛል እሺ አይከየ አጥቆስ ተለስ ለምትጠላው ነው እንጂ ተሰምየኮ የምን አባቱ ይሄ ነው አባትና እናቱ ወጡ ለስማጠሩ ማንቺ ረገጥ አድርግሽ ተሰማ ብለሽ ደሞስም ብሎ ተሰማ የጠማማ እውነቴ ነው እኮ ነው እከሙት አንተ ተጠለዋለህ እንጂ ተሰማ በጣም ነው የሚወድ ማ ተሰማ ተሰማ ምንን ተሰማ አው ካንተን በተለይ አስተኛኘት ደስ ይለዋል ለሽ ሲል እንዴት ያስቀናኛል ይላል እንዴ ነሽና አከደከን ማንችሎ ተብልጠቶ ነው በጉልበት ሁሌም ኮንድ በላይ አበጀ ብሎ ብሎ ወደ አንቅልፍ የመጣብኝ እንዴ በእኔ አንቅልፍ ከሚቀና እንደኔ ለሻልምሱ ይሄ ምቀኛ ብዙ ስራ አለበታ ሰምየ ደሞ እድሜ ወረጅም ነው ስናነሳው ደወል እንዳታነሽ ካሽዋ በጀ ሰበብ እንዳትሆኝ እሱ ስልክ አሎ እንዳትይ እሺ ከየ አሎ አለልም አቤት ተሰምየ ንቀት ነው ማለት ነው እንግዲህ ምኑ አሎ አትበይ አይደል ያልከኝ አሎ መቻልኩ አቤት ነው ያልኩት ወይ ተሰምየ እኔ ናይዞ ከየ እኮ እንደ ስለሚጎፈላ ነው እንጂ ውስጡ ጋር እኮ ነው ዳል ተሰማሙት ግድ የለም ተሰማ ያትጥፋ እሺ እሺ ተሰምጂ አረ እሺ ዲኔ ማየት ተጣፋለሁ ግድ የለም አው ተሰምጂ ቆጣው በረድ ሲልለት እየመጣ ትቆፍራል እሺ እሺ ተሰምጂ ወይ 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 ምን አቀደሙ ያ ሞጭላፋ ቤቢ ስም ገብቶ ስልኬን ሞጭለፈኝ እንጂ ስልኬ ቢኖረኝ ኑሮ አሳይሽ ነበር ማለት ታረግ ኖሯል ይሄም ወደዛ ህድ ብዬ እደውልልሽ ነበር አይ ባዚ ደፈንኩ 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 ምንድነው ቦይ ነው እንዴ ደፈንከው ድብና አርጌ ነው አይደፈንኩት እንደውም ማስተማሪያችን በዚሁ ከቀጠልክ አይ ሪሊ ብሎ ከዛ በኋላ ያለው በእንግሊዘኛ ነው የተናገረው በዚህ አይ ሪሊ ታዳ ስፓኒሽ ነው ሩስኪ ነው ፍሬንች ወይስ አረቢክ ምን መስሎ ነው እንዴ ኮልጆቹ ፊት እኮ ተጨብጭቦልኝ የተሸለምኩት ብርቅ ነው እንዴ መድፈን እስኪ ቆይ አንቺ እሺ በዚህ ምን ነበር የደፈንከው
ደፈንኩ ካለ ስፖርት ወይም ውዝዋዜ ወይም ካራቴ ነው። ሌላ ምን ይሆናል ብለሽ ነው? አሃ ገባኝ። አሁን አንቺ ምን ነው የገባሽ? እሺ ምን ነው የገባሽ? ኳስ ነው። ጎል እንዳይገባብ ብለ ጎሉ በብርድ ልብስ ደፈንኩ አይደል? ያ አይደለም። አሰልጣኛችን የፈተነን የጽሑፍ ፈተና ደፈንኩ። ማፍዬ ማጣትና ጥማት ቀላቅሎ የጣለው ዝናብ ኪሴ በስበስ አርጎታል። ውይ ታስታውቃለህ፣ ተጎድታለህ። ታዲያ ማፍዬ አላሳዝንሽም? በቅዳሜ ምድር እንደመነቸ ከልብስ ቤት ውስጥ ዝብዘብ በብዬ ስለ ውይ ወንድሜ፣ እኔን ታሳዝነኛለህ እንጂ ግን ምን ዋጋለሁ? ሀያ የለኝም። አልፈተሽም። ታዲያ ምን አሾሽሻል? አልሰጥማት አልሰጥማው አሁን እየጠናሁ ነው። ውጣልኝ። ቆይ ግን አንተ ዘንድሮ ተመራቂ ተማሪ አይደለም? ምን አለ እጅህንም እግርህንም ስብስብ አድርገህ ቁጭ ብለህ ብታጠና። እድሜ ልክን 20 20 20 ስትል ያልጻፈልሽን አታንብብ። ቤንቲ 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 መባል ከሰለችሽ በቃ ከፍ አድርጊውና 40 አድርጊ። ከፍ ዝቅም አላደርግም። የለኝም፣ ተፋታኝ። በቃ ካንጋሮ አክስቴ ነች አለችው። አቤት ይብዬ፣ እንዴት ነህ? እንዴት ንፍቅ እንዳልሽ! እቺን ጨዋታ ወድጃታለሁ ልጄን። በእንቅልፍ ልብህ ግን እንዳይሆን። ኧረ ማሚዬ ነቅቻለሁ። በአንዴ የተነቃቃ ወጣት ሆኛለሁ። በቃ ታዲያ ከምን ናፈኩ? እባክህ አሁን ጠዋት አልተገናኘንም እንዴ? ኧረ ማሚዬ በየሰከንዱ ብትናፍቂ ምን ችግር አለው? እናቴ አይደለሽ? ያውም እንስፍስፎ ነኝ እንጂ። ታዲያ እኔስ ብሆን የምወድሽ ልጅሽ አይደለ? ነህ እንጂ፣ ለዚያውም ሰፍሳፋው። አሁን አይተኸኝ አሁን ንፍቅ የምልህ። ለዚህ ለሰፍሳፋውና ለሚናፍቅሽ ልጅሽ አንድ 20 ብትገፊለት ምን ይመስልሽ? መጀመሪያ ሲሄኑ ዙሪያ ጥምጥም ከምትሄድ ቦርሳሽ ናፈቀኝ ማሚዬ ብትል ምን ነበረበት? አያዛለች ወልዱ፣ ነፍስ እኮ ነሽ። በቃ በቃ ሀሳብሽን ሳትቀይር ይመጣው። ምን ትሆኚ ታገኘ አንቺ? ምንድን ነው የሚለው? እባክሽ ይብዬ የቀፈለ ታክቲኩን ወደ ስልክ አዙሮታል። ገና ኤስኤምኤስ ይጀምራል። በይና በዚህ አይነት አልቀረልንም። ቆይ እንግዲህ ስልክ ላጥፋው። ይብዬ አንዴ ላናገር ፈልጌ ነው። ይላክሽ። አንቺ ደግሞ ለምንድን ነው የምትፈልጊው? ሻሽ ዛሬ የረፍት ቀኔ ነው። አስጠናኝ ምናምን ብለሽ ሙዴ እንዳትወክል። ለምን ይሄ ቀን ጨለም ሆኖብኝ? ከብዳለ እኛም በነፃ ከምትቀፍል እሷን አስጠነት እራስን ብችል አይሻልም? የጥበብ ሰው መሆን እኮ የሚጠቅመው እዚህ ላይ ታዲያ በተልሹ እንጂ። እሺ ሻሽዬ፣ ምንድን ነው የከበደሽ? አካባቢ ሳይንስ ነው። አንተ እኔ ለእሱ አይደለም የመጣው። ልብስህን ሳጥብ ታኪሱ ውስጥ ምን እንዳገኘው ታውቃለህ? ገምታ እንዴ ረስቼው። አይገርምሽም? እኔ እኮ የት ጣልኩት እያልኩ ነበር። አይ ሻሽዬ፣ በ11ኛው ሰዓት እኮ ነው ከች አልሽው። በቃ አለቀ። አምጪው። ምንድን ነው? ገንዘብ አይደል? አንተ አይደለም እና ምንድን ነው? ሌላ በጣም የምትወደው ነገር። እኔ የምወደው ኪሴ ውስጥ የሚገኘው አላውቀው። እኔ ልመልስ። መልሽ። ይብ የሚወደው ነገር፣ አንተ በጣም የምትወደው ነገር። አዎ እኔ የምወደው። ተናገር ግን ተናገር። ይች ደግሞ ምን በለጤ አራ ብለጨለጩ ጫት ማለት ነው። አንቺ አይንሽን ባላ ጎበዝ ማፊ፣ አገኘሁት አላገኘሹ? ትንሽ መለስ ቀለስ ብትይ ግን ትደርሽበታለሽ። ሻሽ ቀዩ መስመር አለ። ሻይሽ ፊት ተሰተሻ። እኔ እንደዚህ አይነት ሰፋታ አይመቸኝም። ሂጂና ከከጋ ተሳፈጭ። ነኪው ተንቀሳቀሽ። መንጭቅ ቀዩ ተጫኝው። ለንካው ልመንጭቀው። መንጭቅ ቀዩ ልጫ ነው። አዎ ተጫኝው። እባክሽ ጌት እንዳመጣችሁ አላውቅም። እባክሽ ጌት እንዳመጣችሁ አላውቅም። እሺ ምን
ለአባቢ ነው የምናገረው እንጂ ለአባቢ አባቢ ወል አንቺ ሻሸ እርሽ አትወር ትንባሆ በፍጹም በፍጹም አይኔ መሆን አለበት በፍጹም አባቢ አይኔ አይደለም ሻሼ ልብስ ስታጥብ ከይበቃ ጊዜ ውስጥ ነው ያገኘሁት አባቢ በፍጹም እንዳታምራት እኔ ከመቼ ጀምሮ ነው ፎሙ መጠቀም አባቢ እኔ እኮ ሌላ ነገር አይደለም በዚህ አይነት ሁኔታ የወደፊት ህይወቱ በጣም ነው የሚያሰጋኝ እኮ ምን ነው የሚያሰጋው ብዴ ሰርተሽ ሊሞተሻል እባክሽ አባቢ ይሄ ነገር ሆን ብለው በክፋት ተነሳስተው እኔና ይሄን ቤተሰብ ለማጋጨት የተፈጠረ ሴራና ሸፍጥ ደባ ታንቆል አው አረ እባክህ ለነገሩ እኛ እስከዛሬ አልተረዳነውም እንጂ በቀን 30 ጊዜ የሚያጠጣው ይሄ ሲጋራ ሱሱ ነው ምንድን ነው እቺ የምትቀባጥረው እስካልደከመኝ ድረስ በገዛፌ ወሩ ሙሉ ከፍቼው ቡል ማምን አገባው በቃ በቃቹ ይሄን ትንባሆ ዝቤት ያመጣው ማን ነው? አባቢ ነኝ ምንም ማቀው ነገር የለም። አባቢ ዝበለው ያታለለ ነው። ሻሸናት ልብሱን ስታጠብ ከኪሱ ውስጥ ያገኘችው ደጋለው ይቤ ብለ ብለ ደግሞ ሲጋራ ማጥስ ጀመር። ማሚ አንቺም እንዴ ታቂልን እኔ ጭስ የሚባል ነገር እንደማልወድ እኔ እኮ መኝታ ቤት ስገባ ትንባሆ ነው የሚሸተኝ በረንዳ ስወጣ ትንባሆ ነው የሚሸተኝ እቃ ቤት ስገባ ትንባሆ ነው እዚህ ማሁን ቁጭ ብዬ ትንባሆ እኮ ነው የሚሸተኝ እንዴ አባቢ ሙድ ያስክ ነው እዚህ ማ የሚሸተ እሱ ነው አረ እባክህ ነው እንዴ አባቢ እኔ እንደዛ አይነት ነገር እንደማላውቅ ታውቂልህ እንዴ ምን ይያልከ ነው ዝም በል ይበቃል ዘርሽ እሱ አፍንጫ ሊሆን ይችላል አይቲ ይቤ አንተ እኮ ገና ልጅ ነህ ቢያንስ ቢያንስ ለሳምባ እንኳን አታስብም ማሚ 18 አመት አልፎታል እኮ ለምን ከፈለገ ሳምባውን ዱ አርጎ ያፈነደው እኛ ምን አገባን እንጂ እኔ ግን የሚያሳስበኝ ምን እንደሆነ ታውቃላችሁ እንዴት አባቢ ለሲጋራ ገንዘብ ያወጣል? ማሚ ይሄ ልጅ ፈተናን ይደፈነው ወይስ አምሮን ያስደፈነው? እሺ ትበይ። ምኑን ከምን ነው መታጠላልፈው? ጎሽ። እሺ ቆይ አባቢ ለሁላችሁ ማራያችሁ ይበቃል ነው ያልከው ራስ አይደለ? በዚህ አይነት እኮ ነገ ልብስ ሲታጠብ ሁላችንም ኪስ ውስጥ የሚገኘው ሲጋራ ነው። ያው ፓኮ ፓኮ ነው። እንዴ መሆን የለበትም። ርስቴ ለወደፊቱም ቢሆን አርአያሽ ከሆነ ሰው መልካም ምግባሩን እንጂ መጥፎ ስራውንና መጥፎ ባህሪውን መያዝ የለብሽ። አንተ ደግሞ ይበቃል። ይሄንን ሲጋራ ማን እንደሰራ እንዴት እንደተሰራ ለምን እዚህ ቤት እንደመጣ ማን እንዳመጣው አጥር አርገ ሳይሰፋ ለዚህ ቤት ሰፋ ሰፋ ምንድነው የምትለው? እሷ ደግሞ ምን አዛሉ እኮ ማሳጠረም ማስጠበብም ማስረዘምም ማስፋትም ያስፈልገው አንተ መቼ ነው ትንባሆ መጠጣት የጀመርከው? ያው ካምፓስ ሲገባ ነው የሚሆነው። አረብና ዝም በይ። አልልም። ዝም በይ በቃ። አልልም። አባቢ እኔ ሼሽ የሚባል ነገር በጄ እንኳን ነክቻለሁ። ይደጣጣው ነብድ። ሼሽ ይላል ማን ሼሽ አለ? ትንባሆ ነው የተባልከው። ያው ነው ሼሽም ትንባሆም እኔ ነክቻለሁ። ነው? አዎ። ነው? አዎ። በቃ ጉዳዩ አሳሳቢ ስለሆነ ማነው በዛብ ሂድና እና ሻሽን ጠርተና ርስቴ አንቺ ደሞ ሂጅና አከን ጠር። እንዴ? ምን ልታስደርጉኝ ነው? ሻሼ ሻሼ አቤት በዚህ ጠራኝ እንዴ? አባቢ ለጥብቅ ጉዳይ ፈልግሻል። አንተ ከ ይሄን ነው አሁንም ተኝታል? ኋላም ተኛለሁ ምን ትላለች? አባቢ ይፈልጋል። እኔ ነው የፈለኩት? አዎ አንተ ነው ቶሎና ብለዋል። ለምንድን ነው እሱ የፈለጓት? ከይቤክስ ውስጥ አንዳች የሚያክል ኬክ ስለተገኘ ድርሻ ይልሰጡኝ ይሆናል። እንዴ የኔስ? አንቺ ድርሻ አለሽ እንዴ? ትንየናት ረስተውሽ ይሆናል። በዚህዬ ንገርልኝ መጣው። ድስቴን ከላልሽ አሁን መጣው። እሺ እንዳትቀሪ ታዲያ አደራ። አልቆይም በዚህዬ መጣው። ወጭ አብየ ጉድ እሺ መጣለሁ መጣለሁ። ገና ጥቂት የጀመርኳት እንቅልፍ አለችኝ እሷን ፈጥም ይመጣለሁ በይ። አስቸኳይ ነው እንቅልፍ በላይ። እሺ አሁን ምን እርምጃ ቢወሰድ ይሻላል ትላላችሁ? ምን አይነት እርምጃ ቢወሰድ ነው? ይሄ ማለቁ ነገር ነው እንዲያላችሁ አላችሁ። አንተ ዝም በል። እንዴት ነው አውሶ እዚህ ቤት? ዝም በል ብያለሁ። ከዚህ በኋላ ምንም ነገር እንድትናገር አልተፈቀደልም። አርፈህ ቁጭ በል። ዘርሽ ደግሞ መንከር ነው። መልካሙንና ጥሩውን ነገር ማሳየት ሰው የሚሆንበትን መንገድ መምራት ነው እንጂ አሁን ይሄን ልጅ ተቆጣጥረና ተከታተለልና ስለው እንችላለን አይደለም? ማሚ
አንቺም አባቢ የምሰጡትን ገንዘብ ብትከለክሉት መግዣ ሲያጣ አርፎ ይቀመጣል። ዝም በል አንተ! ምንጭ ዝም በል ማፊ፣ ቆንጆ ሀሳብ ነው። ምንድን ነው ያንቺ ሀሳብ ማለት? ገንቦ ሙሉ ውሃ አለ አይደለም? ከዛች ላይ አንድ ጠብታ ጠብ ማድረግ ከንቱ። አረ ጋሽ፣ ይህ ነገር አንድ ጊዜ ሱስ ተሆነበት በኋላ ገንዘብ መከልከሉ ከመስረቅ ያግድ ነው እንዴ? ይህ ነገር ኋላ ለእኛም እኮ ያሰጋናል። እከልክ ሳንቲም መከልከል ከሱስ አያስጥልም፣ እንደውም ለከፋ ጥፋት ሊጋብዝ ይችላል እኮ። ለሱሱ ገንዘብ ሲፈልግ እኛ ስንከለክለው ደግሞ ተክሻችን ገንዘብ አገኛለሁ ብሎ ዘው ሲል እጅ ከፍንጅ ስንይዘው አልሞት ባይ ተጋዳይ ያመልጣለሁ ብሎ ማጅር ግንዳችን ቢለንስ? እንደሱ አይደለም አንተ። ይብዬ በጣም ጎበዝ ተማሪ እንደሆነ ሁላችንም ምስክሮች ነን። አሁንም ቢሆን ተገኘ ስለተባለው ነገር ስር ሳይሰድ በጊዜ ለማስቆም ምን ማድረግ እንችላለን ተባብለን ልንመካከር ነው የተገናኘ ነው። አሃ፣ ይህ እኮ ቀላል እኮ ነው መፍትሄው። ሁለት ቀን ዘቅዝቆ አስሮ እህሏ በአፉ እንዳይጎር አድርጎ ፈረሱን ላበርበሬ ማጠብ። አዎ፣ ሀያ አንድ ኩፊ ነቁሎ ይወጣለታል። ስበረደዘ ያደለው በአሁኑ ብሬክ ዱባይ አትሄድም። ልጅ ከሆነ ደግሞ ጌም አትጫወታትም ተብለው በሚቀጣበት ዘመን ፈረሱን ላበርበሬ ታጠን ትላል። ሄዳንተ አግኝተ ነው ለአሁን በተወደደ በርበሬ ምን ይላል? አባቢ እንደዚህ አይነት ሀሳብ እንዳትቀበል፣ ይሄ ያለፈበት ፋሽን። ይበቃል በቃ፣ ዝም በል ብያለሁ። ዝም በል እባክህ፣ ዝም በል አባቢ። በርበሬ በቃ ተባለ እኮ። እናንተ ዝም በል እባክህ፣ በቃ ተባለ እኮ። አንተ ለነገሩ ጭስሽን ስጠጭ ይወጣልሻል። ጭስ ነው፣ ምን ልዩነት አለው? በዛ ላይ ይበቃል ደግሞ በደንብ አድርጎ ለምዶታል። ጋሽዬ እንዴ፣ ይሄ ነገር ደግ አይደለም። አንደኛ በርበሬ ትወዷል፣ ሁለተኛ ደግሞ በእጆ ላይ ይሞትቦታል። ኤዲያ ትንቦ ጠጥቶ ተሚሞት በርበሬ ጠጥቶ ቢሞት ይሻላል። ሄደ ጨካኝ ወግዜ፣ ምን ጭካኔ ነው? ልክልኝ እንዴ ሻሼ፣ ክርክሩን ተይና ዋናው ሀሳብሽን ተናገሪ። እሺ እንግዲህ እኔ አሁን ስድስተኛም አይደለሁ ተውቀት አንጻር ሳስበው ይህን ልጅ በርበሬ ተማጠን ይልቅ ለአንድ ወር ያህል እጅና እግሮን ጥፍነት አድርጎ አስሮ ባዶ ቤት ማስቀመጥ እንዴ? ማን ሊጠብቅ አንድ ወር ሙሉ እንዴ? ጋሸኝ አላደርገውም እንዴ? ገና አልተወሰነም እኮ እንዴ? መታሰቡስ ማን ባጠፋው ማን ይቀጣል? የሻሸ ሐሳብ ከጸደቀ ደሞዝህ ማስተካከያ ይደረግለታል። ዘልሽ በቃ አሁን ይበቃል። ሌላ ተጨማሪ ነገር ከሌለ ባለው ነገር ላይ ተነጋግረን የመጨረሻ ውሳኔ ላይ እንድረስ። ምኑ እንዴ? ዘርዬ ደግሞ እንግዲህ ደሜን አታፍላው። ምንድነው ለቅጣት መጣደፍ? መጀመሪያ አጠፋ የተባለው ይቤ የሚለው ነገር ካለ እንስማው። አዎ ስማ፣ አለማመን ቅጣቱን አያቀልልህም። ነገሩን ደግሞ አታወሳስበው። የምትለው ነገር ካለ ቀጥል። አባቢ እንዴ፣ እኔ እኮ ምንም በማላውቀው ነገር ነው የምትፈርዱብኝ እንዴ? ቆይ ምን ሆናችኋል እናንተ? ሻሼ፣ ተገኘበት የተባለውን ጃኬት እስኪ አምጪው። እሺ አመጣዋለሁ። ይህንን ጃኬት ግን የሆነ ቦታ የማውቀው ይመስለኛል። እኔም የሆነ ቦታ የማውቀው ይመስለኛል። የት ነው ደግሞ አንቺ የምታውቂው? የሆነ ጊዜ ድሮ ድሮ ተሰማ ሳር ሲያጭድ ለብሶት ያየሁት መሰለኝ። ተሰማ ደግሞ ጊዜ ያለ ወኬታ ነው ትልበጥስ ትዳያችን አንቺ ልሽ ምታስተፍሪ ዝምለሽ። ሻሼ አቤት። የተሰማ ጃኬት የሚታጠበው እኛ ቤት ነው። አረ በፍጹም ጋሽ እንዴ! እና ታዲያ ከየት መጣ? ምን አቀለው? እኔም ይህን ጃኬት የሆነ ቦታ ማቀው ይመስለኛል። የት? እኔ እንጃ። እስኪ እኔም ይህንን የሆነ ቦታ ማቀው ይመስለኛል። ግን ይሄ ጠቆር አለ፣ ያኛው ቀላ ብሎ አጠር ይላል። ወይሄ ጃኬት የትኛው? ያኛው እኔ የማውቀው ጃኬት። የቱ? የትምህርት ቤት ጓደኛዬ ለብሶ የነበረው እኮ ነው። ወይ ወይ በዛብህ። ይሄ ደግሞ የጓደኞችን ጃኬት ከምትቆጥር ትምህርትን ብታጠና ኖሮ ይሄኔ ቤት አትውልም። ዝም በል ዝም በል። ደግሞ አፋለኝ ብለህ ትናገራለህ። ዝም በል ብያለሁ። ዛሬ ይሄ ጃኬት የማን ነው እንዴ? ሁላችሁም አላወቃችሁትም? ይሄ ጃኬት እስቲ ዝም በል በቃ። እስኪ ዝም በል ዝም በል ተባልክ አይደል እንዴ? እራስህም አታውቀውም። አስታወቁት ይሄ ጃኬታ። ተይ አንተ ደግሞ እዛ ዝም በል ባኬትም አታውቀውም። የት
ምን ዲያ? እኔ እንግዲህ መቼስ ተውቀት ያንጣር ምንም ክፍል ባይኖረኝም ተባቂ ማረሉ ሰው ሲገባም ሲወጣ እየፈተሽ ጋር ለማስገባው አንድ እዚህ የዩቤ ጓደኛ ይሄንን ጃኬት አላብሶ ሲገባ ይቻለው እኮ እርግጠኛ ነህ? አጀሙት እርግጠኛ ነኝ። እንዴ ግን ሲወጣ አለበሰው በቃ ይሄው ተገላገላችሁ። ማሚ እሱ አጨሰ ማለት ነው ያጨሳለው ማለት ነው አይደለም? ይብዬ ግን እንደዚህ አይነት ሰዎች ጋር ስትውል ደግሞ መጠንቀቅ አለብ። አዎ ታያ ጋር ይዋለች ጊደር ነው የሚባለው። ዊዝ ቤት ዊዝ ቤት ዊዝ ቤት አሁንስ አበዛችሁት እንዴ? አጠፋውም አላጠፋውም ሁሉ ጊዜ ከኔ ራስ አትወርዱ እንዴ? እስከ መቼ ነው ሰውን ያለ ኃጢያቱ ምንኮን ነው? ጥሩሽ ጥሩን በቃ ምን አንተ ግን ይሄ ጓደኛ ሁለተኛ ሲቤት ድርሽ እንዳይ አራስ ገቦም ቅንጦን ነው ነው ተጣማጣብኝ እቲ የኔስ ድርሻ ይታል። የምን ድርሻ? የቤኪሱስ ትልቅ የኬክ ተገኝቶ እየተከፋፈል ነው ተብሎ አይደል እንዴ ተጠራ ነው? ለኔ ለምን ደበቃለሁ? አረፋክቲ ጽፍ ከቤኪስ አይደለም ነገሩ ሌላ ሆኗል። ያው ደሞ ከፈለክሽ ቢው ወይ ነው